ያስከበርከኝ ክበርልኝ ከፍ ያረከኝ ከፍ በልልኝ ልቤ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ የማቴዎስ ወንጌል ምዕራፍ 24 ቁጥር 3 የዓለም መጨረሻው ምልክቱ ምንድን ነው አሉት። ኢየሱስም አላቸው ማንም እንዳያስታችሁ ተጠንቀቁ። ብዙዎችን የክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ይላል። የመጨረሻው ዘመኑ ምንድን ነው አሉት። ይህንን መልስ ነገራቸው። ይህ ምልክት ተፈጽሞ ከሆነ ወይም እያየን ከሆነ ተዘጋጅተናል ወይ ነው ጥያቄው። ምናልባት ወደ እግዚአብሔር ቤት ለመሄድ እንጀራ፣ ዳቦ፣ ጠላ፣ ቆሎ አያስፈልግም። ስንቁ እሱ አይደለም። ስንቁ ንስሐ ነው። ተዘጋጅተናል ወይ? ማንም እንዳያስታችሁ ተጠንቀቁ። በዚያን ጊዜ እኔ ብዙዎች እኔ ክርስቶስ ነኝ ብለው በስሜ ይመጣሉና ብዙዎችንም ያስታሉ። እኔ አምላክ ነኝ ብሎ የመጣ የለም እስካሁን። ቢኖሩም እግዚአብሔር ያጠፋቸዋል። ነገር ግን በስሜ ይመጣሉ፣ እኔ ክርስቶስ ነኝ ብለው በስሜ ይመጣሉ ማለት ምን ማለት ነው? ትርጉሙ እኔ ክርስቲያን ነኝ ብለው ይመጣሉ ነው። በስሜ ይመጣሉ። ስለዚህ ከተማውን ያስጨነቁትና መንደሩን ያስጨነቁት በኢየሱስ ስም የመጡት ናቸው። በማንም ስም አይመጡባችሁም፣ በስሜ ይመጡባችኋል። ከየበለጠ ምልክት አለ ወይስ ኢየሱስ ክርስቶስ ሌላ ነገር እንዲናገር ትፈልጋላችሁ? በስሜ ይመጡባችኋል። ክርስቶስ ማለት ክርስቲያን ነው። ክርስቲያን ማለት ክርስቶስ ነው። ክርስቲያኖች በክርስቶስ ስም ተጠርተዋል። ክርስቶስም በክርስቲያኖች ስም ተጠርቷል። ለዚህም እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ብዙዎችንም ያስታሉ። በስሙ የመጡት ስንት ናቸው? ከተማውን ያስጨነቁት ስንት ናቸው? ይህ የዘመኑ መጨረሻ ምልክት ነው፣ ሌላ አይደለም ማለት ነው። ምልክቱ ይፈጸም ዘንድ ይህ ሊሆን ግድ ነው። ይህ ትንቢት ለተፈጸመባቸው ግን እናዝናለን። ለምን? በሶስት ነገር ነው እና የሄዱት። አንዱ እናት አባቶች እምነትም ሳያስተምሩ ካህናትም ሳያስተምሩ በመቅረታቸው እምነታቸውን ሳያውቁና ሳይለምዱ ሳይመራመሩ በአዲስ ትምህርት ተወስደው ሄደዋል። ስለዚህ አንዱ ነጥብ የካህናት የእናት አባቶች ጥፋት። እናት አባቶች ስጋዊ ትምህርት አስተማሯቸው እንጂ ሃይማኖት አላስተማሯቸውም። ስለዚህ በእነዚህ ልጆች የሚፈረስ ነገር። ሁለተኛው ደግሞ እርቧቸው፣ ጠምቷቸው፣ ተቸግረው እርዳታ ፍለጋ ነው። እርዳታ ጥየቃ ሄደው የዕለት ጥቅም ሲያገኙ ወደዛ እምነት ውስጥ ይሳባሉ። በእርዳታ ምክንያት ይሄዱ ናቸው። በሶስተኛው ምክንያት ደግሞ ፈውስ ነው። በፈውስ ምክንያት የታመሙ የተቸገሩ ሰዎች እንፈወሳለን። ይህም ትንቢት ነው። ምንም ትንቢት አለ ይህ ይሆን። የማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ስንመለከት በምድር ላይ ሰይፍን እንጂ ሰላምን ለማምጣት የመጣሁ አይምሰላችሁ። አባት ከልጁ፣ ልጅ ከአባቱ፣ አማት ከምራቷ፣ ምራት ከአማቷ እለያይ ዘንድ መጣሁ። በምድር ላይ ሰይፍን እንጂ ሰላምን ለማምጣት የመጣሁ አይምሰላችሁ። ማቴዎስ 10 ቁጥር 34 ላይ ያለው ቃል ይህን ይናገራል። ምን ማለቱ ነው? የሰላም አምላክ ነው። ለምን ሰይፍን አመጣ? ለምን እሳትን አነደደ ብለን ብንጠይቅ ሰላም ሰይፍን እንጂ ሰላምን ለማምጣት የመጣ ይመስላችሁ? ያለ ሰይፍ የተባለች እምነት ናት። እምነት መጣች።
ጌታ ኢየሱስ ክርስቶስ በ12 ዓመቱ ትምህርት ጀመረ፣ ማስተማር ጀመረ። 18 ዓመት አስተማረ። 18 እና 12 30 ይሆናል። 18 ዓመቱን 18 ዓመት ያስተማረው ያመነውን ያላመነውን ለመለየት በ30 ዓመቱ ወደ ዮርዳኖስ ገባ። ምርቱና ገለባውን ለየ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ አይድንም። ስላላመነም ተፈርዶበታል። ማርቆስ ምዕራፍ 16 ቁጥር 15 ጀምረን እንመልከተው። ሰይፍ የተባለችው ይችላል። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ አይድንም። በ30 ዓመቱ ይህንን ህግ አወጣ። ከዚህ በኋላ ሰይፍ ሆነ። አሁን ኢየሱስ ውስጥ ሰይፍ ሆነ። ምራት ከአማቷ፣ አማት ከምራቷ፣ ሴት ልጅ ከእናቷ፣ ወንድ ልጅ ከአባቱ ተለያየ ዘንድ መጣ። ተለያየ። አንድ ቤት ውስጥ ልጅ ሌላ እምነት አለው፣ ሚስት ሌላ እምነት አለው፣ ባል ሌላ እምነት አለው። ሶስት ሰይፍ አንድ ቤት ውስጥ ይኖራል። ሚስት ገንዘብ ትሆን ትችላለች፣ ባል ኦርቶዶክስ ሊሆን ይችላል፣ ልጅ ደግሞ ሌላ ካቶሊክ ሊሆን ይችላል። የተለያየ ምራት እስላም ልትሆን ትችላለች፣ አማት ክርስቲያን ልትሆን ትችላለች። ተለያዩ። ሰብ የተባለ ወንድ ልጅ እኔ እናቴን የአባቴን እምነት ጠብቄ አገባለሁ፣ ሌላ ስጋዊ ፍቅር ይዘውና እምነት የሌላት ሴት ያመጣል። አማት ደግሞ እምነት አላት። ሁለቱ አልተግባቡም። ፖዘቲቭና ኔጌቲቭ ወር ሁለት ሰዓት እንዲሄዱ እረት በረት እየነበደ እየተቀጣጠረ መጥ በአዲስ ትምህርት እንዳትወሰዱ ማስጠንቀቂያ። ማንም እንዳያስታችሁ ተጠንቀቁ። ማስጠንቀቂያ ነው፣ ትምህርት ነው። አምላካችን የተናገሩ መጠንቀቂያ ያስፈልገናል። እሺ፣ ጦርነት ይሆናል። የጦርንም ወሬ ትሰማላችሁ። ይህ ሊሆን ግድ ነውና ተጠንቀቁ ይላል። ጦርነት አልሰማንም፣ ጦርነት አላየንም፣ አልሰማንም፣ አላየንም። ጦርነት ይሆናል። የጦርንም ወሬ ትሰማላችሁ። ይህ ሊሆን ግድ ነው ይላል። እንግዲህ ይህ ጦር የሚያስተምረው ዘመኑ ቀርቧል፣ ንስሐ ግቡ ነው። ዘመኑ አልቋል። ሰዎች ስጋዊ ይሆናሉ፣ ከመንፈሳዊ መንገድ ይወጣሉ፣ በስጋዊ መንገድም ይሄዳሉ። ለስጋዊ ጥቅም፣ ለስጋዊ ስልጣን፣ ለስጋዊ ገንዘብ ይጋደላሉ፣ ጦርነት ያበቅላሉ። አዎ እንግዲህ ጦርነት ምልክት ነው። ጦርነት ይሆናል። አንደኛው በዚህ በሚታየው ሲሆን፣ ሁለተኛው ደግሞ ጦርነት በልባችን ውስጥ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ልባችሁ አይታወቅ፣ በእግዚአብሔር እመኑ። ልባችሁ አይታወቅ ወገን፣ ከልባችን ጋር ከአእምሯችን ጋር ጦርነት አቅለናል። በሰላም ተኝቶ የሚያደር የለም። በሰላም ተነስቶ የሚውል የለም። በስራ ቦታ ሲሟገት ይውላል። ከጭንቅላቱ ከልቡ ጋር ሲተኛ፣ ሲታገል፣ ሲጨነቅ ያድራል። ሲጨነቅ ይውላል። ምን አስጨነቃችሁ? ልባችሁ አይታወቅ፣ በእግዚአብሔር እመኑ። ልባችሁ አይታወቅ፣ በእግዚአብሔር እመኑ። ለምን በልባችን ሁከት ሆነ? ለምን በልባችን ጦርነት ሆነ? ለምን ይህን ጦርነት አበቀል ነው? ለምን እግዚአብሔር አልሰጠንም? ምን እንበላለን? ምን ጠጣለን? አረ ምንም አንጨነቀዋል። ስለ ቤት፣ ስለ ትዳር፣ ስለ ገንዘብ፣ ስለ ኑሮ፣ ስለ ስልጣን፣ በአጠቃላይ ስንሟገት እናድራለን። ይሄ ሁከት ነው፣ ይሄ ጦርነት። አባቶቻችን ግን እንዲያለ ሁከት የላቸውም ነበር። ለምን? በእግዚአብሔር ያምናሉ። እግዚአብሔርም የሚፈልጉትን ያደርግላቸዋል። ምን ፈሳ እግዚአብሔር ኑር እግዚአብሔር ደስ ይበለ። በእግዚአብሔር ደስተኞች ይሆናሉ፣ የሚፈልጉትንም ከእግዚአብሔር ያገኛል።
እናንተ ምን ተጎደላችሁ ነው እኮ ያለው ጌታችን። እናንተ ምን ተጎደላችሁ? ይህን ማህዛብ ያደርጉት የለምን? እምነት ሊኖረን ያስፈልጋል። እምነት ይህን ጦርነት ያርቅልን ይችላል። እምነት ካለን ይህን ጦርነት ሽተኛ ሊያርቅልን ያስወግድልን ይችላል። ውሸት ከኛ ታራቅ፣ ዝሙት ከኛ ታራቅ፣ ኃጢአትን ከኛ ታራቅ፣ ከኛ ሊወገዱ ይችላል። ታዲያ ኃጢአት ምንድን ነው? ምን ማድረግ ነው የሚገባን እንዳትሉ፣ ያንን ከመጽሐፍ ቅዱስ ውስጥ ማንበብ ትችላላችሁ። ኃጢአት ምንድን ነው? ጽድቅ ምንድን ነው የሚለው ገላትያ 5:16 መልስ ይሰጣችኋል። ገላትያ ወደ ገላትያ ሰዎች ምዕራፍ 5:16 መንፈስም በስጋ ላይ ስጋም በመንፈስ ላይ ይቀናናሉ። ስጋዊ ምኞት፣ ስጋዊ ሀሳብ ሁልጊዜ ያስጨንቀን ይሆናል። መንፈሳዊም ነገር ያስጨንቀናል። ለምን? ሁሉ ሰው መጽደቅ ይፈልጋልና ለጽድቅ እንጓጓለን። ግን አጋንንትና መንፈሳዊ ነገር ሁሉ በእኛ ላይ ይታገላሉ። እና እንግዲህ የስጋ ስራ የተገለጸ ነው አለ። አሁን የማነበውን ነገር ያደረገ የእግዚአብሔር መንግስት አይወርስም ወይም ኃጢአት እሱ ነው። እሱም ይላል የስጋ ስራ የተገለጠ ነው፣ ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟር፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት። ይህንን የሚያደርግ ሰው የእግዚአብሔር መንግስት አይወርስም። እግዚአብሔር ህግ ይህ ነው አለ። ደግሞ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት፣ ይህን የሚያደርግ ሰው የእግዚአብሔርን መንግስት ይወርሳል። በምድር ተሰራ በሉ ተሰራ በሰማይ በምድርም በሰማይ መሰናክል የለበትም። የሚያስተናክለው ነገር ወደ እግዚአብሔር መንግስት መግባት ይችላል። ታዲያ ቀላል ነገር ነው ያዘዘን? ከባድ አይደለም። ግን አሁን ስጋችን ያለው ሁከት ታዲያ ጳውሎስ ሲጽፍ ምን አለ? ጦርነት በእናንተ ዘንድ ከወዴት ይመጣል? ጦርነት እሴት አለ? ከገዛ ብነታችሁ ጋር አይደለም የምትዋጉት? በገዛ ህሊናችን፣ በገዛ ብነታችን ከሐዋርያው መልእክት እንዳገኘ ነው እርስ በርሳችን እንዋጋለን። ስለዚህም ነው ጦርነት ይሆናል። የጦርንም ወሬ ትሰማላችሁ። ህዝብ በህዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል። ይህም ምልክት ነው። ይህን የተናገረ ማን ነው? ግን ማን የተናገረ ንገሩኝ እኮ። ማን የተናገረው? ጌታችን ኢየሱስ ክርስቶስ ነው የተናገረው። ህዝብ በህዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል። አንደኛው ትርጉም ነጩ በጥቁር ላይ፣ ጥቁሩ በነጭ ላይ ነው። ነጩ ጥቁሩን ይጠላል፣ ጥቁሩ ደግሞ ነጭን ይጠላል። ህዝብ በህዝብ ላይ ይነሳል። ይሄ ነው ተፈጥሮ፣ አንድ ነው። ነጩም ጥቁሩም ሁሉም ከአንዱ ከአዳም የተገኘ ዘር፣ ሌላ ዘር አይደለም። የቆዳ የቋንቋ ልዩነት ነው ያለው። ይህም ሲወርድ ሲዋረድ በኃጢአት የመጣ በእርግማን የመጣ እንጂ መጀመሪያ ለምሳሌ ኦሪት ዘፍጥረት ምዕራፍ 11 ብታነቡ ኦሪት ዘፍጥረት ምዕራፍ 11 ላይ ብታነቡ ቋንቋ ሁሉ መልክ ሁሉ አንድ ነበር። ትንቢተ ሕዝቅኤል ምዕራፍ 30 ቁጥራል በኢትዮጵያ ጽኑ ሁከት ይሆናል። በዚያን ጊዜ ለኢትዮጵያ ሁከት ይሆናል። አንዱም ህዝብ በህዝብ ላይ ይነሳል። ማቴዎስ 24 ቁጥር 3 ጀምረን የምናነባ አሁን የምናጋገረው ይሄ ነው። ህዝብ በህዝብ ላይ ይነሳል። ይህ ምልክት ታየ፣ ተፈጸመም፣ በእኛ እናዝናለን። አንተ ኦሮሞ፣ አንተ ትግሬ፣ አንተ አማራ፣ አንተ ሀዲያ፣ አንተ ጉራጌ ተባብረን 84 ቋንቋ ያለው በ84 ህዝብ ተከፈለ። ይህ ያሳዝናል። ቋንቋ በእርግጥ ለሐዋርያትም የገለጸላቸው ቋንቋ 72 ቋንቋ ገልጾላቸው
የቋንቋ ጉዳይ አይደለም። ቋዳም እንደተለያየ የተለያየ ቋዳ አለ። ለምን? በዚያን ጊዜ ሁሉ ተለያይቷልና። ቋንቋ ተለይቷል፣ ቋዳ ተለይቷል። አንዱ ጥቁር፣ አንዱ ቀይ፣ አንዱ ነጭ ተለያይቷል። ግን ሰው ሰው የሚለውን ነው የምንይዘው ነው። ሰው የሚለውን ነው እንጂ የቋዳው ወይ የመልኩ አይደለም፣ የቋንቋ አይደለም። ሰው ግን አንድ ነው። ሰው ግን የአንድ ሰው ልጅ ነው፣ የአዳም ዘር። በዚህ ምክንያት እንግዲህ እንደምታዩት የፖለቲካ ማለት ህዝብ ህዝብ ላይ ይነሳል የሚለው ትርጉም ይፈጸም ዘንድ ወይም ለዚህ ትውልድ የመጨረሻ ዘመን ምልክት ይሆንለት ዘንድ ኦሮሞ በአማራው ላይ አማራው በኦሮሞ ላይ ትግሬው በአማራው ላይ አማራው በኦሮሞ ላይ እያለ እያለ ይኸው እርስ በርሱ ተለያይቷል። ያሳዝናል። ይህ የዘመኑ ምልክት ሆኗል። ንስሐ ግቡ ነው። ረሃብ ይሆናል፣ ቸነፈር ይሆናል ይላል። ረሃብ ይሆናል፣ ቸነፈር ይሆናል። ረሃብ ማለት የእንጀራ የዳቦ ወይም የእህል አይደለም። እክ ያጠና ኃይለ ሰር ይላል ነው ይዳሉ የሰውን ጉልበት እህል ያጠነዋል ይላል። ነገር ግን እክ ያጠና ኃይለ ሰር የሰውን ጉልበት እህል ያጠነዋል። አሁን ግን እራብ ይሆናል ያለው በየአገሩ እውነት ይጠፋል፣ ሃይማኖት ይጠፋል፣ ምግባር ይጠፋል፣ ትምህርት የእግዚአብሔር ቃል ያጣሉ። በዚህም ጊዜ ይራባሉ። ሰዎች የእግዚአብሔርን ቃል ነው የሚራቡት። ሰዎች እውነት ነው የሚራቡት። ሰዎች ሰላም ነው የሚራቡት። ሰዎች ትዕግስት ነው የሚራቡት። ትዕግስት ያጣሉ። እምነት ተጽናንተው ተደስተው አይኖሩምና የሚያጽናና የሚያስደስት እግዚአብሔር ነውና። ስለዚህ በምንም ቦታ የእግዚአብሔርን ቃል አግኝተው የሚጽናኑ ትምህርት ያገኙ እውነት ያገኙ በጣም ጥቂት ሰዎች ናቸው። ስለዚህም ረሃብ ይሆናል፣ ቸነፈር ይሆናል። እነዚህ ሰላም ያጡ የእግዚአብሔርን ቃል ያላወቁ ንስሐ ያልገቡ ያልተዘጋጁ ይሞታሉ። ቸነፈር ማለት ሞት ነው። ሞት ማለት ጠዋት ሞሱ ለሀፈ ያ ቃል ሞታቸው በእግዚአብሔር ፊት የከፋ ነው። ክቡር ሞቱ በጣም ምቅ ነው እግዚአብሔር። የጣል ቃል ሞታቸው ግን በእግዚአብሔር ፊት የከበረ ነው። ጻድቃን ወደ ዘላለም ሕይወት ሲሄዱ ኃጥአን ወደ ዘላለም እሳት ይሄዳል። በዚህ ምክንያት ይህ ሞት ከሞት ወደ ሞት ስለሆነ ሞት ብሎ ጠርቶታል። ነገር ግን የተምሮ ለሞት ወደ ዋል ሀጢያ ለሞት አትምሮ ለሀጢያ ትሩ ሞት የሚያስፈራ አይደለም። ነፍስና ስጋችን ስትለይ ወደ እረፍት እንሄዳለን። ወደ እረፍት ነው ምንሄድ ወይንም የሐዋርያ ሥራ ምዕራፍ 7 ማንበብ ትችላላችሁ። ይህ ሞት ነፍስና ስጋ መለየት እንቅልፍ ነው የሚለው ወይ እረፍት ነው። እስጢፋኖስ ሞተ፣ እስጢፋኖስ አንቀላፋ ነው የሚለው። እንቅልፍ እረፍት ከሆነ እንቅልፍ ሞት አይደለም። ስለዚህ እኔና እናንተ ዛሬ እረፍት ነው የሚያስፈልገን። ነፍሳችን ከስጋችን ስነ አረፍን እንጂ ወደ ሞት አይደለም የምንሄደው። ግን ምግባር ላላቸው፣ ሃይማኖት ላላቸው፣ በጎ ስራ ላላቸው፣ ስንቅ ላላቸው ለተዘጋጁ ነው፣ ለተዘጋጁ ነው። ላልተዘጋጁ ግን ጠዋት ሞት ርሃል ገና በቁማቸው ተፈርዶባቸዋል። ታዲያ ዛሬ ከቤቱ ያዋጣቸው ከቤቱ የነቀላቸው እንደገ ሌላ በነፋስ አበጥሮ የለያቸው ማንም ሳያባርራቸው ከቤቱ ተባረው የወጡ በቁማቸው እንደተኮንኑ እናውቃለን። ማንም ሳያባርራቸው በዚያን ጊዜ ለእግዚአብሔር የታረዱ ሁሉ ይወጣሉ ይላል። ከእግዚአብሔር ቤት ይባረራሉ። ማንም ግን አባራሪ ሳይኖራቸው ራሳቸው ይባረራሉ፣ ይወጣሉ። ማንም ሳያባርራቸው ስንቶቹ ወጡ ከእግዚአብሔር ቤት፣ ስንዶቹ ወደቁ በፈተና። ስለዚህ ቸነፈር ይሆናል ያለው ቸነፈር ዛሬ ሁሉ እየሞቱ ነው።
ግን ንስሐ ገብተዋል። ስጋውን ደሙን ተቀብለዋል። ተዘጋጅተዋል። ትናንትና ደህና ነው የተባለው ሰው ነገ ሞተ ሲባል እንሰማ። አሁን እኔ እንኳን ከኢትዮጵያ ስመጣ ተሰናብቻቸው የመጣሁት ሰው አንድ አራቱ ሞቱ ብለው ነገሩ እኔ ስመለስ አላገኘኋቸው ማለት ነው። እሱ መንግስት ተያዝ ተብሎ ወደ ተዘጋጀላቸው ወደ ተዘጋጀላቸው መንግስት ነው ወይም ወደ ዘላለም ሳት ይህ ቸነፈር ምን አይነት ቸነፈር ነው? ምን አይነት ሞት ነው? እግዚአብሔርን ሳያውቁ ለስልጣን ለጥቅም ለፖለቲካ ሲወጡ በመንገድ የሞቱ ያለቁ ስንት ናቸው? እነዚህ ነፍስ የላቸው በነፍሳቸው ስለሚቀጡ ቸነፈር ይበዛላል። ይህም ምልክት ነው። የመሬት መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ መጀመሪያ ናቸው ይላል። የመሬት መናወጥ ይሆናል በልዩ ልዩ ስፍራ። የመሬት መናወጥ አላያችሁ አልሰማችሁ? የታችሁ ወደ ላይ የላይ ወደ ታች እየፈረገ እየተናወጠ ስንቱ ሰው ሲያልቅ ሰምታችሁ የለ? የቴሌቪዥን የሬዲዮ ጥሩ ነው እየታችሁ ቁጭ ብላችሁ በዓለም ላይ የሚደረገው ሁሉ ትሰማላችሁ፣ ታያላችሁ። ግን ምልክቱ ስለደረሰ በአይናችሁ የምታዩት ነገር እግዚአብሔር ለሰዎች ጥበብን ገለጠላችሁ። አይታችሁ ሰምታችሁ አስጠቃችሁንም ሆነ አስደሳችሁን ነገር አይታችሁ ንስሐ ትገቡ ዘንድ ትዘጋጁ ዘንድ ነገ የሚኖትሩ ዘንድ እየቤታችሁ ስልኩንም ቴሌቪዥኑንም ሬዲዮኑንም ቁጭ አድርጎ ያስተምራችኋል። ዘ ግን አላመናችሁበትም፣ አልተዘጋጃችሁበትም። አስተማሪ ያስፈልጋችሁም። ዛሬ ቤታችሁ እያስተማራችሁ ነውና፣ ኑሯችሁ እያስተማራችሁ ነውና፣ ቤታችሁ እየሰማችሁት ነውና፣ እያያችሁት ነውና። ነገር ግን ነገ ወደ እኔ ቤት ይመጣል የምንል ሰዎች የለን። አንድ ታሪክ አለ። አንድ ሰው ቤት ተቃጠለበትና ሁለት እንቁራሪቶች እዛ ውሃ ውስጥ ሆነው አንዷ እንቁራሪት በፈቀደ ነገር በፈቀደ ይመሻል የሚሉ እንሰቶች
አልክ ባልነጣው ለምን አብረው ባል ወብያት ሰነፎች በልባቸው እግዚአብሔር የለኝም በእውቀታችን በትምህርታችን በሳይንሳችን እንኖራለን ይላል እነኚህ ሰነፎች ናቸው የዛሬው ሳይንስ እና ሳይንስ ነው ሳይንስ አይደለም ሳይንስ ነው ሰው ተዝንጀሮ ተፈጠረ ሰው ተዝንጀሮ ሳይንስ ብለዋል ሳይንስ ለስጋ ነው ግን ሳይንስ ተሆነ ደግሞ ሳይንስ ምን ነው ትንሽ ማለት ነው ሳይንስ ወደ ታች እንደገና ቁርቁር መሄድ ስለዚህ ሳይንስና ሳይንስ አንድ አይደለም ሳይንስ ስጋዊ ኑሮ ነው በስጋዊ የምንኖርበት ሁሉ ጥረት በሳይንስ ነው ያለ ደግሞ እዚህ ተራቀን እግዚአብሔርን ስንተው ሳይንስ ይባላል ገብታችኋል በዚያን ጊዜ ብዙዎች ይሰናከላሉ እርስ በርሳቸው ይጣላሉ ብዙ ሐሰተኞች ነቢያት ይነሳሉ ብዙዎችንም ያስታሉ በዚያን ጊዜ ብዙዎች ይሰናከላሉ እርስ በርሳቸው ይጣላሉ ሙቶች የተባሉ መነኮሳት ናቸው መነኮሰ ማለት ሞተ ማለት አሁን ከሞቱ በኋላ ተነስተው እየተጣሉ ያሉ መነኮሰ ተለየ መነኮሰ ሞተ እውነት እውነት እላችኋለሁ ነፍሱን ያድን የሚወድ ስጋውን ይካል መስቀሌንም ተሸክሞ ይከተለኝ ይላል የመነኮሳትን የመነኩሴም ይህ ነው ማቴዎስ 16 ቁጥር 24 ያለው የመነኩሴ ህግ እውነት እላችኋለሁ ነፍሱን ያድን የሚወድ ስጋውን ይካል መስቀሌንም ተሸክሞ ይከተል መስቀል ማለት መከራ ነው መከራዬን ተሸክሞ ይከተለኝ ስለዚህ መነኮሰ ሲል ሞተ ነው ሞተ ሲል ተለየ ነው ትርጉሜ ነው አሁን መነኩሴም ነፍስ ዘራ እናንተም ነፍስ ዘራችሁ ሙግት ሆነ መነኩሴም ሹመት ፈለገ መነኩሴም ገንዘብ ፈለገ ገንዘቡ ዓለምን ወደደ ዓለምን አትውደዱ ዓለምን የሚወድ የእግዚአብሔር የአባት ፍቅር በሱ የለም ዓለምን ነው ሐዋርያው ጳውሎስስ ምን አለ እኔ በዓለም ዘንድ ምውት ነኝ ዓለምን በሊ ዘንድ ሞታለሽ መነኮሳት የመላእክትን አስተማርገው ነው የሚጓዙ ሰማያዊ ናቸው እንጂ ምድራዊ አይደሉ አሁን ግን ግብራቸው ምድራዊ ያደረገ በህፃነ ገምዱል ዘመን 40 ህፃናት መላእክት ታዘው ሲጨርሱ አንዱ ፋኑኤል መልአክ ግን እኔ በጣም ደስ የሚል ልጅ አገኘና በቤተ ክርስቲያን ውስጥ ነበርና ይህን ልጅስ የፈጠረው አምላክ ቀስፈው እንጂ እኔ አልቀስፈውም አለ። በኋላ እነዛ 39 ህፃናት ጨርሰው ወደ ፈጣሪያቸው ሲመለሱ እሱ አልገልም የፈጠረ ይግደለው ስላለ ቤተልሔም ወድቆተኝ ወደቀ። ሰማያዊ መሆኑ ቀረና ምድራዊ ሆነ። በኋላ ዲያቆኑ ለተልእኮ ሲፈጠን ቤተልሔም ሲሄድ ያ መልአክ አንድ ጋራ መስሎት የሚባል ቤተልሔም ምድራዊ ነህ ሰማያዊ ነህ አለ። አይ ፍጥረትህ ሰማያዊ ነው ግን ገብርኤል ምድራዊ አደረገኝ አለ። ታዲያ ምን እንደዛ አለው ጳጳሱን ስጥራለኝ እና 400 ጊዮታ 400 በእንደ ማርያም 400 ኪራራያቶ ብሎ ያስነሳኝ አለ። ኋላ ህዝቡን ሰብስቦ ጸልዮ ጊዮተ ብሎ ክንፍና ክንፉን ይዞ ተንስ በስመ እግዚአብሔር ብሎ አስነስቶታል። ያ መልአክ ወደ ሰማይ ከዚህ በኋላ አርጓል።